ሰማው እባላለሁኝ። የማዕከላዊ ጎንደር ዞን ግብርና መምሪያ ምክትል ኃላፊ ነኝ። እንግዲህ ዛሬ እዚህ በጎንደር ዙሪያ ወረዳ ጭንጫዬ ቀበሌ ላይ እዚህ የምናየው የኩታ ገጠም የጤፍ ልማትን በተመለከተ ነው። ዛሬ በዋነኛነት የመጣንበት ትልቁ ዓላማ በጤፍ ኩታ ገጠም ኮሚዲቲ አመራረት ሂደት ላይ የአርሶ አደር በዓልን ምክንያት አድርገን በአርሶ አደሩ በኩል በሙያተኞች በኩል እንዲሁም ደግሞ በተለያዩ ባለድርሻ አካላት በዚህ ልማት የስራ እንቅስቃሴ ምን ጥሩ ነገሮች አሉ፣ ምን ደግሞ ድክመቶች ነገሮች አሉ፣ ሁለቱን ካየንና ከመዘን በኋላ ቀጣይስ ምን ማድረግ አለብን፣ ምን ማስተካከል አለብን የሚለውን ከአርሶ አደሮች፣ ከሙያተኞች እንዲሁም ደግሞ ከመንግስት ተቋማት ኃላፊዎች ጋር የጋራ በማድረግ ለቀጣይ ምርትና ምርታማነትን የበለጠ ለመጨመር ነው ማለት ነው። እንግዲህ እንደ ዞን በመነሻነት ወደ 71 ሺህ ሄክታር የሚሆን በኮሚዲቲ በሰባት የሰብል አይነቶች ኩታ ገጠም እቅዳለን። በዚህም ደግሞ ወደ 67 ሺህ ሄክታር አካባቢ የኩታ ገጠም ኮሚዲቲ ሰብሎችን ለማልማት ችለናል ማለት ነው። ይሄ ከባለፉት አመታት ከነበሩን ልምዶች ተወስዶ ሲታይ በአይነት ሁለት ሰብሎችን እንደ ዞን በሩዝና በዳጉሳ የጨመር ናቸው አሉ። አምስቶች ግን ከዚህ በፊትም ስንጠቀምባቸው የነበሩ ነው። እንደ ዞን 6900 ሄክታር ጤፍ ኮሚዲቲ እናለማለን ብለን እቅድ ይዘን በጎንደር ዙሪያ አኳያ ወደ 1200 እቅድ የያዝንበት ወረዳ ነው። አሁን ባየ ነው በአደረጃጀት ደረጃ በክላስተር በምንለው ወይም ደግሞ በኩታ ገጠም ደረጃ የተሻለ ለውጥ ያየንበት ነው። ፊት ከነበረው የአስተራረስና የምርታማነት ሁኔታ ውስድን ስናይ አሁን መሻሻሎች አሉ፣ ግን በየአመቱ ግብርናን የሚፈትኑ አንዳንድ ሁኔታዎችን አይተናል። እዚህ ዋናው ትልቁ ማነቆና ትልቁ ልናሻግር የምንችለው ከባህላዊ አስተራረስና የአጠቃቀም ዘዴ ሻል ወዳለው ኩታ ገጠም የሆነውን የኮሚዲቲ የማልማት ዘር እንቅስቃሴ ስለሆነ እሱ በመሻሻል ሂደት ነው ያለ። ነገር ግን አሁን እዚህ ወረዳ ላይ ብናስተካክል ብያየሁትና እንደ ሙያተኛም የተሰጠነ በተጨባጭ እዚህ ሰብሉ ላይም ስናየው ልማቱ በጣም ጥሩ ነው። ኮሚኒቲው ላይ ኩታ ገጠም በመሆን ጣልቃ ላይ ማሽላ አለ፣ ጣልቃ ላይ ሌሎች ሰብሎች አሉ። ይሄ በጣም ቀጣይ በስፋት የምናረመው የምናስተካክል ይሆናል ብዬ አስባለሁ፣ አምናለሁኝ። ይሄን ለማረም ከአሁኑ ቅድመ ዝግጅት ማድረግ አለብን። በሌላ በኩል ደግሞ ልማቱ ጥሩ ሆኖ የማሳ መረጣው ጥሩ ሆኖ አያያዙ ጥሩ ሆኖ የበለጠ ምርጥ ሊሰጥን የሚችል ጥበቃው ላይ በግብርና ሙያተኞች ሹትፍ ላይ እንለዋለን የበለጠ ምርት እንዳይሰጥ የሚያደርግ ምርት ቀናሽ የሆነ ጥበቃው ላይ መስራት ያለብን ስራዎች አሉ። ስታዩ ቁመናው ጥሩ ነው፣ ዛላው ጥሩ ነው፣ ነገር ግን ፍሬ የለውም አንዳንድ ቦታ ላይ ስታዩ ማለት ነው። ስትነቅሰው፣ ስታየው፣ ስታሸው ውጤቱ ላይ በጣም ችግር ያለበት አለና ይህን ፈጥኖ ማስተካከል ለቀጣይም ያስፈልጋል። አለበለዚያ እርሶ አደሩ እስካልተጠቀመ ድረስ ቀጣይም ወደዚህ ልማት አይገባልንም ማለት ነውና በአጠቃላይ ጎንደር ዙሪያ እያያዛቸውም በግብርና ልማት ስራ ያው ድሮም ቢሆን ጎንደር ዙሪያ የሚታወቅ ነው። በብዙ መለኪያዎች በብዙ የልማት ስራ እንቅስቃሴዎች ሞዴላችን ነው። የበለጠ ግን እንዳለው ምቃፍት አሁን እዚህ ተዝቆ የማያልቅ ሀብት አለ። መሬቱ የምታዩት ዝም ብሎ የሚጎረስ ነው የሚመስል አፈሩ ማለት ነው። እዚህ ላይ ደግሞ በጣም ብዙ ነገር ማልማት ይችላል። አሁን ይህን ዘር መምረጥ ነበረብን። ክሮስ 37 የሚባል የጤፍ ዘር መምረጥ ነበረብን። የተመረጠው ዘር ለሁለተኛ ሰብል የሚያደርስ አይደለም። በቆሎን አድርገህ ቶሎ ብለህ ደግሞ በቀሪ እርጥበት የምትጠቀምበታለን መስኖን እንኳን ሳትጠቀም ማለት ነው። የመስኖ አክሰስ ካለው ደግሞ ለሶስተኛ ሰብል ትደርስበታል። እና እዚህ ላይ ተቀናጅተን እና ተረባርበን ግብርና በተለይ ከፍተኛ የሆነ ውጤት እንዲመጣ ትልቅ ስራ መስራት አለበት የሚል እምነት አለ። አሁን ባለንበት ሁኔታዎች በጣም ተለዋዋጭ የሆኑ ፈጣን ነገሮች አሉ። ያው ስንከርም እንዳየ ነው የዓለም አቀፍ የሆነው የኮሮና ቫይረስ ጫና አለ። በሁለተኛ ደረጃ ደግሞ አሁን ደግሞ አገር አቀፍ የሆነው ደግሞ የምስራቅ አማራ እንድትሰሙት ነው የአንበጣ መንጋ አለ። መቼ እንደሚመጣ እንዴት እንደሚከሰት አናውቀው። ስለዚህ የደረሱ ሰብሎችን በፍጥነት መሰብሰብ አለበት። በፍጥነት መሰብሰብ ብቻ ሳይሆን የሚሰበሰቡትንም ደግሞ እንዳይበላሹ መንከባከብ መጠበቅ አለበት። ይሄን እያደረገ ደግሞ ከስሩ ደግሞ በቀሪ እርጥበት መስኖ የማይደርስባቸውን ቶሎ ወደ ሽምብራ ሊሆን ይችላል፣ ወደ ጓያ ሊሆን ይችላል፣ ሌሎችም ሊሆን ይችላል። የበለጠ ደግሞ ዋናው በመኸር ያጣነውን የምናካክስበት በበጋ የመስኖ ልማት ስለሆነ አርሶ አደሩ ከስር ከስሩ እርጥበቱን ከማለቁ በፊት ለመስኖ ዝግጁ አድርጎ በተመረጡና አዋጭነት ባላቸው ደረጃ ላይ ፈጥኖ የግብርና ሙያተኞች የሚሰጡትን ምክር ሀሳብ እየተቀበለ ወደ ልማት መግባት አለበት። ያው ባለፈው አመት ታስታውሳላችሁ
ኮቪድ በመጣ ጊዜ እንኳን በባህልም ይሁን በሳይንስም ይሁን በየትኛውም ደረጃ ነጭ ሽንኩርት ሲፈለግ የመጀመሪያ ምርጫ የሆነ የጎንደር ሰው ወደ ማክሰኞት ወይም ደግሞ ወደ ጎንደር ዙሪያ ነው። ይሄ የሆነበት ዋናው ትልቁ ምክንያት ምንድን ነው? ምርት የት አካባቢ ላይ እንዳለ ስለሚታወቅና ምርታቸው ደግሞ እዚህ አካባቢ የተሻለ ግኝት ስለነበረው ነው። እና አሁንም ደግሞ ለሙያተኞቻችን የምንለው ነገር ከአርሶ አደሮቻችን ሳይለዩ ማዳበሪያ ማሰራጨት፣ ምርጥ ዘር ማሰራጨት ሳይሆን ግቡ ያን ያህል የተለፋበትን ከቅድመ ዝግጅት ጀምሮ የተለፋበትን በምርት ስብሰባው ወቅት በሃርቨስቲንግ በሚሉት መንገድ ላይ ወይም ደግሞ በማጨድ በመሰብሰብ ደረጃ ላይ ያለው ሁኔታ በደንብ ሙያተኞች ከጎናቸው ሳይለቁ፣ አርሶ አደሩ ደግሞ ሌት ተቀን አሁን እያየው ነው። ወቅቱን ያልጠበቀ ዝናብ አለ፣ ሌሎችም አደጋዎች ቅድም እንዳልኳቸው አሉና ይሄን መመከትና ማስቆም የሚቻለው በጊዜ የለኝም መንፈስ ቶሎ ብሎ የደረሱ ሰብሎችን በመሰብሰብና ለቀሪ ደግሞ ምርታማነት መዘጋጀትና ማልማት ሲቻል ነው ማለት ነው።